ሰላም ጤና ይስጥልን እንደው ልባላለሁ ከዩቲዩብ ፕሮግራሚንግ ፕሊስ ሰብስክራይብ ላይክ ሼር አድርጉልን እንላለን ፕሊስ ሰብስክራይብ አድርጉልን ሼር አድርጉልን ሊንክ ሆነ እንላለን ለፕሮግራሙ ቀጣይነት በጣም እናንተ ገዛ ወሳኝ ነው እንላለን ማለት ነው እዚህ ላይ ምን አይ ዊድዝ የሚባል አለ እንደገና ማክስ ዊድዝ የሚባል አለ ልዩነታቸውን እናያለን ማለት ነው እዚህ ጋር ማርጅን አውቶ የሚል ተነጋግረናል ማርጅን አውቶ ከተባለ የሌፍት እና የራይቱን ስፋት አይቶ ሴንተር ነው የሚያደርገው ከግራም ከቀኝም ሙክል ሙክል ይሰጣል አዳላም የሚል ተነጋግረናል ነገር ግን ችግሩ የሚሆነው ምንድነው አውቶ ለምሳሌ አሁን ዊድዝ 500 ነው አልኩ 500 ለሁለት ከፍለው መሃል ላይ ጽሁፉን ይጽፍና የተረፈውን ከጽሁፉ በላይ ያለውን የተረፈውን በግራና በቀኝ መኩል እኩል ይሰጣል ማለት ነው ማርጅኑ አውቶ ስላል ነው ማለት ነው ያው ይሄ border 3 pixel ይሆንልኝ solid ይሆንልኝ የከለር አይነት እዚህ ጋር መርጠናል ማለት ነው እዚህ ጋር ግን max widthው 500 max width maximum 500 widths ስንለው fixed ነው max widths ስንለው ቢበዛ ነው ማለት ስለዚህ ከዛ ያነሰ ሲሆን አውቶማቲካሊ ራሱ እየቀነሰ ራሱ እያስተካከለ responsive እንዲሆን ነው የምናደርገው ስለዚህ max widths ብለን ማክስ ዊድዝ ብለን እዚህ ጋር ካስቀመጥን ፊክስድ አይደለም ስታቲክ አይደለም ሪስፖንሲቭ ነው ስንቀያየረው ሳይዙ ይመለሰልናል ሪስፖንድ ያደርጋል ይሄኛው ግን ሪስፖንድ አያደርግም 500 ዋን እንደያዘ ነው የሚቆየው ማለት ነው ስለዚህ ስኬችን ነገር እንያት እዚህ ጋር ዲቭ ብለን ኤቢሲ ምናምን ብለናል ኢትዮ ፕሮግራሚንግ ይላል ሃይ ኦል እዚህ ላይ ያለው እነዚህ ኤቢ ብለናቸዋል ክላሶቹን እስኪ እነዚህ ነገሮች እናንጣቸው ዲቭ ነው ሁሉም ስለዚህ የዲቭ ኤና የቢን ከፍለናል ቀጥታችን ስታይል ውስጥ ማስገባት ብቻ ደቂያችን ይሆናል ማለት ነው እስኪ እቺን ወደ ውስጥ ብናስገባት ከጊዜ ጋር ይሮጥን ነው እሺ ሌላ ኤ ቢ እቺን አለች እቺን አለች ጨረስን ማለት ነው ስለዚህ እነዚህ የዲቭ የተባሉት ክላሳቸው ኤ የሆነ ኤ አሉ እነዚህን ባህሪያ ይወስዳል which is fixed አይደሉም ማለት ነው ስለዚህ እስኪ እቺን ክላስ ኤ ክላስ ቢ ነው ክላስ ኤ ልበለው ለመለየት እንዲመቸን ነው ክላስ ኤ ምን አይነት ባህሪ ያለው ክላስ ቢ ምን አይነት ባህሪ ያለው የሚለውን ለመለየት ይመቸናል የሚል ሐሳብ ነው ስለዚህ እነዚህን ዝም ብለን እናስገባና ከዛ የኤን ብቻ የቢን ቢ እንላለን እዚህ ጋር ቢ ነው ይሄም ቢ ነው ይሄም ቢ ነው ማለት ነው ስለዚህ እስኪ ሴቭ እናድርገውና እንሞክረው እቺ ነገር ምን እንላት ዊድስ ማክስ ዊድስ ኤንድ ማክስ ዊድስ ልበለው ኤችቲኤምኤል ነው ስለዚህ .html የሴቭ አድርጌዋለሁ ዊድዝ ኤንድ ማክስ ዊድዝ እቺን ነገር ላጥፋት እሺ ዊድዝ እና ማክስ ዊድዝ ነው የሚለው ስለዚህ ወደዚህ እናምጣ አን እናድርገው እዚህ ጋር እንዳያችሁት ክላስ ኤ ዲስ ኢዝ ምናምን ይላል እዚህ ጋር እኩል ናቸው ምክንያቱም ሁለቱም 500 ስለሆኑ ምንም ችግር የለውም ዘ ፕሮብለም ኢዝ እቺን ነገር እስኪ እንትን እንበላትና ሪስፖንሲቭነስ ዋን ታያላችሁ እስኪ መልስ አሁን ልዩነት እንፈጥራለን ማለት ነው ይሄው ይኸውላችሁ እያያችሁ ነው ቢዎች እያያችሁ ነው ቢዎች ሪስፖንሲቭ ናቸው ሲያንሱ ያንሳል ቴብሉ ሲያንስ ከ500 በታች ሲሆን አውቶማቲካሊ ራሱ ይቀንሳል ከ500 በታች ሲሆን ሲጨምር ይጨምራል ማለት ነው ሲቀንስ ያው ስለዚህ ሪስፖንሲቭ እንዲሆን አደረገው ማክስ ዊድዝ አድርጎ ፊክስድ አታድርገው የኤ ግን ሁሉም ፊክስዶች ናቸው የሚለውን መልእክት ነው የምናስተላልፈው ማለት ነው ስለዚህ ይሄ max width እና width ልዩነታቸው ይሄን ይመስላል please subscribe አድርጉ like share አድርጉ እንላለን bye bye